ጤና ይስጥልኝ የተከበራችሁ ተመልካቾቻችን። የአማራ ክልል ትምህርት ቢሮ ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርስላችሁ ፍኖተ እውቀት ፕሮግራማችን ጀምሯል። ዛሬ ፍኖተ እውቀት ፕሮግራማችን በቅርቡ በዓለም አቀፍ ደረጃ የተካሄደው የህዋ ሳይንስ ውድድር ላይ ተካፍሎ የወርቅ ተሸላሚ ሆኗል። የ20 አመት ወጣት ነው። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጀመሪያ አመት ተማሪ ነው። በሶስት ዙር በተካሄደው ዓለም አቀፍ ውድድር ከ40 ጥያቄዎች 32ቱን በመመለስ ከፍተኛ ውጤትም አስመዝግቧል። በሁለት አመት ውስጥ 48 የሚያክሉ ሰርተፍኬት አግኝቷል። ይህ ወጣት ማን ነው? ዛሬ ፍኖተ እውቀት ፕሮግራማችን ይዳስሰዋል። አብራችሁ ነው። ሰሜ በትራሩን ድርጅት ይባላል። የአዲስ አበባ ሳይንስና ቴክኖሎጂ የመጀመሪያ አመት የኢንጂነሪንግ ተማሪ ነኝ። በ2019 እና በ2020 በኢንተርናሽናል አስትሮኖሚ እና አስትሮፊዚክስ በህዋስ ስነፈለክ ላይ በተደረገ ዓለም አቀፍ ውድድር ላይ ተወዳድሬ በተለያዩ ሶስት ዙሮች ነበሩ። 2019 2020 ላይ እዛ ውድድሮች ላይ ተወዳድሬ ከፍተኛ ውጤት በማምጣቴ በህዋ ሳይንስ ላይ ጠቅላላ በዛ ላይ ከፍተኛ ውጤት በማምጣቴ የወርቅ ተሸላሚ ለመሆን እንዲሁም ደግሞ ኢትዮጵያ ለሁለት ጊዜ በተከታታይ እንድትመዘገብ በ2019 በ2020 በዓለም አቀፍ ደረጃ እንድትመዘገብ ችላለች በእኔ አማካኝነት ማለት ነው። እስቲ ለሰው ለተመልካች ግልጽ እንዲሆን ምንድን ነው ውድድሩ? ምንድን ላይ ነው የሚያተኩረው? ጥያቄዎች ምንድን ናቸው? ውድድሩ የሚያካትተው የመጀመሪያ በሶስት ዙሮች ነው የተከፈለው። አንደኛው ዙር የሚገልጸው ኳሊፊኬሽን ራውንድ የሚባለው ነው። ኳሊፊኬሽን ራውንድ በመጀመሪያ ውድድሩ ለሁለት የተከፈለ ነው። ይህም በእድሜ መሰረት የተደረገ ነበር። አንደኛው ከ18 በታች እና ከ18 በላይ ማለት ነው። ስለዚህ የመጀመሪያው ዙር ኳሊፊኬሽን ራውንድ የምንለው ከ18 በታች እና ከ18 በላይ ያሉ ተማሪዎች 25 ጥያቄ ነው ያለው። ከ25ቱ ከ20 በላይ ያመጣ ወደ ሁለተኛው ዙር ያልፋል። ከ18 በላይ ጥያቄዎች ምንድን ናቸው? ለምሳሌ አንድ ጥያቄ። እሺ፣ ጥያቄዎቹ የሚያካትቱት አሁን ለምሳሌ መላው ዓለም መቼ ነው የተመሰረተው፣ እንዴት ነው የሚሰራው፣ ዩኒቨርሳችን እንዴት ነው ያለው የሚለውን እንዲሁም ደግሞ የኦሪጂን ኦፍ ዩኒቨርስ የመጀመሪያው ጥያቄ ነው። ሲቀጥል ደግሞ የአስትሮኖሚያችን ሂደት አሁን ለምሳሌ ቢግ ባንግ የምንለው ቲዮሪ አለ፣ ታይም ትራቭሊንግ የምንላቸው በጠቅላላ ስነፈለክ ወይም ደግሞ ዓለማችን ሲመሰረት ያለውን ፊዚካል ኬሚካል ሂደቱን የሚያጠኑ ናቸው በሶስት። ለምሳሌ አሁን ይህን ፊልድ ስናየው አስትሮኖሚ የምንለው የሚያጠነው ዓለማችን እንዴት ተፈጠረ የሚለውን ነው። ስነፈለክ የሚያጠነው አሁን ዓለም ከተፈጠረች እንግዲህ ሳይንስ የሚያምነው 13.8 ቢሊዮን ዓመት ሆኗታል ይላል። ቀሪዎችን 10 እና 11 ቢሊዮን ዓመታት የሚያጠነው ኮስሞሎጂ የምንለው ሳይንስ ሲሆን ቀሪዎቹን ደግሞ የቅርብ ዓመታትን ያሉትን ደግሞ 2 እና 3 ቢሊዮን ዓመታት ደግሞ የሚያጠነው አስትሮኖሚ የምንለው ነው። ዓለም እንዴት እንደተፈጠረች አሁን እዚህ ጋር እንዴት እንደደረሰ ይሄ ዓለም ሊመሰረት የቻለው እንዴት እንደሚያጠነው አስትሮኖሚ ነው። ይህ አስትሮኖሚ ደግሞ ሲያስጠና አስትሮፊዚክስ አለ በውስጡ ሌላ ብራንች። አስትሮፊዚክስ ደግሞ የሚያጠነው ኬሚካል ፕሮሰሱን ነው እና ኬሚካል ፊዚካላዊ ሂደቱን እንዴት ለውጡ ሊመጣ እንደቻለ የሚያጠና ነው። እና በእነዚህ ውድድሮች ላይ እንደ ምሳሌ የምናነሳው ለምሳሌ አሁን ሶላር ሲስተማችን ወደዚህ ሂደት እንዴት ልትመጣ ቻለች የሚለውን ያጠናል። ሁለተኛ ጥያቄዎች ተካተው ከነበሩት ውስጥ ማለት ነው። ከዛ ውጭ ደግሞ ለምሳሌ ሜጀር ብናደርግ አሁን ለምሳሌ ታች ክላስ ውስጥ እያለን ይሄ ፋንዳሜንታል ሜጀርመንት የምንላቸው አምስቱ ሌንግዝ፣ ዲስታንስ፣ ታይም ምናምን እያለ ስንጠራ የፊዚክስ ጥያቄዎች ስንጠራቸው የነበሩትን አገልግሎታቸውን ግን ማናቃቸው። ለምሳሌ ሉሚነስ ኢንቴንሲቲ የምንለዋለ እሱን አናቅም ነበር። በዛን ሰዓት ሜጀርመንቱ እንደዚህ ነው ብለን ነበር ያለፍ ነው። ይሄኛውን በጨረቃ በማስመሪያ ፕሮጀክሽን ሰርተን እንዴት ነው ጥናት አድርገን ምን ያክል ርቀት እንዳለው ከኛ በመቼ ሰዓት መቼ ጨረቃ በየት በኩል ትሆናለች ውልደቷን በተግባር ማለት ነው። ያንን ለክተን አስልተን እያንዳንዱ ነገር ካልኩሌሽኑን አስቀምጠን ያንን ውድድር ነበረ ከተካተቱት ውስጥ ማለት ነው። ጥያቄዎቹ እነዚህ ናቸው። የመጨረሻዎቹ አርባዎቹ ጥያቄዎች ምርጫ ነው የነበሩት። ነገር ግን ምርጫዎቹ የነበሩት ጠቅላላ ነገሮችን የያዙ ማትስን የያዙ ናቸው። ኬሚስትሪን የያዘ ፊዚክስን የያዘ ነው የነበረ። በዚህ ውድድር ላይ ከያዙት ውስጥ ለምሳሌ አንድ እንደ ምሳሌ ብናነሳ ጨረቃ ብትርቅ ከኛ ከመሬት ወይም ብትርቀን ምን ይፈጠራል? አሁን ይህንን ለማጥራት ኖርማል ገብተሽ ኢንተርኔት ላይ ምናምን የምታገኘው ወይም ደግሞ ቀድመሽ የምታወቂው ነገር አይደለም። ይህንን እዛ ውስጥ ምርጫ ውስጥ የሚፈጠሩ ነገሮች 4 ምርጫዎች አሉ። ከዛ ውስጥ አንዱ መምረጥ አለብሽ። የሚሰጠውም ሰዓት ደግሞ ለእያንዳንዱ አንዳንድ ደቂቃ ነው። ጥያቄው ካለፈሽ መመለሳችን ወደኋላ። ስለዚህ ቶሎ ፈጠን ማለት ቶሎ በደቂቃ ውስጥ መስራት አለ። ለ40 ደቂቃ 40 ጥያቄ፣ ለ40 ጥያቄ 40 ደቂቃ ነው የነበረው። ለእያንዳንዱ ጥያቄ ወዲያውኑ መስራት አለብሽ። ካለፈሽ ጥያቄው መመለሳችን ደቂቃው ማለት ነው።
እና አንዱ ኤግዛምፕል ለኔ ነበር ውድድሩ በደቂቃ የተወሰነ ስለነበረ ኦንላይን ነገ ያው በኮሮና ኬዝ ኦንላይን ጋር ነው የነበረው። በአጠቃላይ ስንት ልጆች ናቸው ተፈተናችሁ? ብዛቱ አላቅም። ከኢትዮጵያም ያሉት ልጆች አላቅም። ነገር ግን ከኔ ውጭ ሌሎች ልጆች ሁለት ልጆች ተወዳድረው እንዳልመረ አቃለሁ። ይሄን ጥያቄ ለመመለስስ እንደው ምን አይነት ዝግጅት አድርገህ ነው ይሄን ጥያቄ ስመልሳለሁ ብለህ አስበሃል? በመጀመሪያ ደረጃ ጥያቄዎቹ ኬት ኬት እንደሆነ አላቅም። ምክንያቱም በሶስት ነበር አድቫንስድ የሆኑ ጥያቄዎች አሉ፣ አንሶልቭድ የሆኑ አሉ፣ ከዛዎች ደግሞ ፋንዳሜንታል የሚባሉ ጥያቄዎችን ያካተተ ነበር። ሶስት መሰረታዊ አንዳንዶቹ መጻፍ ሪቪው ማድረግ አለብሽ። ይሰጡሽና መጻፎችን ሪቪው አርገሽ 11 ጥያቄዎች አሉ። ሪቪው አርገሽ መጻፉን መጻፉ ሲተካቱ ታሳውጭ ከዚህ በፊት ከነበሩት ጥናቶች ጋር እንዴት ነው አዳዲስ ጥናቶች አሁን 2020 ላይ 2020 መጻፎች ታተሙ አሉ። በኮስሞሎጂ ደረጃ ማለት እነሱን ታነቢና መጻፎች ራሳቸው ይሰጡሽና አንበበሽ 11 ጥያቄዎች አሉ። እነዛ ጥያቄዎች ግን ስትመልሻቸው ምታነጻጽሩ መጻፉን ብቻ አይደለም ከዚህ በፊት ከነበረሽ ወቀት አኳያ ነው ታወዳድሩ። ያ ማለት ይሄ መጻፍ የሚገልጹ ታሳቦች አሁንት ከዚህ ጋር ከነበረው ጥናት ጋር እንዴት ይሄዳሉ? አንተስ ምን ታስባለህ? አሁን የሆነ ነገር ይፈጠራል ብሎ ጥናቱ አጥንቶ ከሆነ በትክክል ሪያሊቲ ግን ምን አለ ብሎ ሚለውን አንቺ ሪቪው አርገሽ ማስቀመጥ አለብሽ። ሶሪ ምታስበው እዛ ጋር ሁለተኛው ደግሞ የነበረው አድቫንስድ የምላቸው ካልኩሌሽኖቹ ውስብስብ የሆኑ ካልኩሌሽኖቹ ውስብስብ የሆኑ አሁን ለምሳሌ የከኛ የሚርቁን ጋላክሲዎች ፕላኔቶች በምን ያክል ርቀት ላይ እንዳሉ ማጥናት አለብሽ። ያን ለማጥናት ካልኩሌሽኑ ማንበብ አለብሽ። ይሄ ደግሞ የለም ኢትዮጵያ ትምህርት ቤቶች ላይ ማልተማርንም ከ12ኛ ክፍል ባለው ሁኔታ። ስለዚህ አሁን ያልኩሽን ማንዳንድ ዩኒቶችን አናቃቸው። ነገር ግን በግል ይሄን ፊልድ በጣም ፈልገው ስለነበር ከልጅነት ጀምሮ በጣም ሳነቡ ስለነበር የውጭ መጽሐፎችንም የሀገር ውስጥንም ያፈላልኩ ያነብ ስለነበር ቀላል ነበር፣ ብዙም አስቸጋሪ አልነበረም ለኔ እና ያንን እየተጠቀምኩን ስለሄድኩኝ የዛ ጋ ያነበኳቸው ድሮ ታሽ ክፍል ውስጥ ያሉኝ ያነበኳቸው ነገሮች ላውኑ ፈተና በጣም አግዘውኝ ለምስራች ያለው። ስንት ጊዜ ፈጀባችሁ ይሄን ነገር? ለምሳሌ ምን ያህል ጊዜ ተሰጣችሁ አጥንታችሁ እንድታጠኑና እንድትዘጋጁ? የመጀመሪያው ደግሞ ኳሊፊኬሽን ምን ለው ራውንድ የነበሩ ተማሪው ተካቶ በእርግጥ ፈተና የሚወዳዱ ዶክተሮች ይወዳደራሉ። ከ18 እድሜ ብቻ ነው የሚወስነው ዶክተር። አዎ የዩኒቨርሲቲ ማስተር 18 እስከ ስንት? ከ18 ጀምሮ እድሜ ማውቀ የለውም ግን ከ18 በታችም ይወዳደራሉ። የተከፈሉ ከ18 በታች ነው። ስለዚህ አንተ ተበርካታ ዶክተሮች ፕሮፌሰሮችም ጋር ሊሆን ይችላል የተወዳደሩት ማለት ነው። ተከላ የተወዳደሩ ፕሮፌሰሮችን ያሸነፉ በሀገራቸው ደረጃ ያሸነፉትን እያየሁ ነበር። ማስተርስ ያላቸውን ዶክትሬታቸውን እየተማሩ ያሉ የተለያዩ ሰዎችንም እያየሁ ነበር እዚህ ውድድር ላይ ማለት ነው። እና በዚህ ውድድር ላይ ስትወዳደሪ የግዴታ ከዚህ በፊት የነበረውን እውቀትሽን መጠቀም ይኖር ብቻል። እና የመጀመሪያው ዙር ላይ እነዚህ ሰዎች ተካተው እንዲሳተፉበት ክፍት ስለነበረ እንዲመዘገቡ ምዝገባ 3 ወር ምናምን የነበረው ክፍት ነበር ለምዝገባ። እዛ ጥያቄው ከተለቀቀ በኋላ 2 ሳምንት ምናምን የነበረው በሁለት ሳምንት የመጀመሪያው ማጣሪያ ኳሊፊኬሽን ምንለው ማለት ነው። ከዛ በሁለት ሳምንት ውስጥ ሰርተው እንዲመለስ ነበር። ከዛ ቀጣዩ ጋር ደግሞ ክፍያ ነበር $8 እና የሚገርምሽ ኢትዮጵያ ውስጥ መክፈል አይቻልም። ክሬዲት ካርድ የሚባለው የፔፓል ነው የሚባለው ሲስተም ስለሌለ ኢትዮጵያ ውስጥ ውጭ አለ ሰው አፈላልግሽ ነው እና አጉቴን አናግሬ እሱ ነበር የከፈለኝ ውጭ አለ ሰው የግዴታ መክፈል ስላለበት ማለት ነው። እሱ ከተከፈለ በኋላ ፈተናውን ኦንላይን ጋር ይለቁልሻል፣ ሰርተሽ ታስገቢያለሽ። ማለፍሽ ከተረጋገጠ ሰርተፍኬት ለእያንዳንዱ እውቅናውን ይሰጡሻል። ሰርተፍኬት እየላኩልሽ አልፋ ለይን ያክላም ጣል ይላሉ ያሳውቁሽ ይላሉ። ሶስተኛ ነው የመጨረሻው ግን ያለፉ ተማሪዎች እንዲዘጋጁ እንደዚህ እንደዚህ ኮንቴንት ነው የሚኖረው ቶታል ይዘቱም አለ። ለምሳሌ ማንበብ ያለብሽ ይሄን ነው የሚል ሳይሆን የሚይዘው ሐሳብ ማትስ አለ ፊዚክስ አለ እንደዚህ ያለ ነው የሚለው ጥቅል ነው እና እሱን አንበባችሁ ተዘጋጁ ብለው ለሁለት ሳምንት ክፍት ጊዜ ሁለት ሳምንት ብቻ በጣም አጭር ጊዜ ነው። በጣም አጭር ነው። ያንተ ፍጥነት ነው የሚወስነው ይሄንም ማስበውና እስቲ በዚህ ፕሮሰስ ውስጥ ያጋጠማችሁ ችግር ካለ እንዲሁም ደግሞ መልካም አጋጣሚ ምንድነው? አጋጥሞኝ የነበረው ችግር መጻፎች እናም በቅርበት ማግኘት አልችልም ነበርና ኢንተርኔት ነው የምትጠቀሙ። ኢንተርኔት ደግሞ በነበረው ግጭት አማካኝነት በተፈጠረው ሀገር ውስጥ ተዘግቶ ነበር። በዛንሳ ተዘግቶ ስለነበረ አንደኛ ማንበብና መዘጋጀት በፍጹም አልቻልኩኝም ነበር። ሁለተኛ ደግሞ ቀኑ አለፈ በዚህ ውድድር። ይሄ ብቻ አልነበረም፣ ናሳ ላይም ደግሞ ሲና ናሳ የሚባል ውድድር ነበር። እሱ $26,000 እየተወዳደርኩበት ነው። እሱም ቀኑ አለፈብኝ በነበረው ኢንተርኔት ተዘግቶ ስለነበረ አርቲስት አጫሉ በመሞቱ ኢንተርኔት ተዘግቶ ስለነበረ አለፈብኝ ማለት ነው። በዛን ሰዓት ምንም ማንበብ መዘጋጀትም አልቻልኩም እና የመጨረሻው ቀን ካለፈኝ በኋላ በሶስተኛው ቀን ነው አምና ሸንፌ ስለነበረ ዘንድሮም እንድሳተፍ ፈልጋለሁ። ምክንያቱም ኢትዮጵያ ውስጥ ኢንተርኔት አልነበረም መወዳደር አልቻልኩም ስል እነሱ የነበረውን ኬዝ ተረድተው ስለሚያውቁት እድሉን ሰጡኝና እዛው ገብቼ ያ በ24 ሰዓት ውስጥ ማሟላት ያለብሽ ዶክመንቶች አሉ፣ የሚፈትንሽ መምህር አብሮ መኖር አለበት፣
የኢንተርኔት አክሰስ መጥተት አለበት። ይዞች ደግሞ የፊዚካል ሶሳይቲ ማህበር የሆነ ሰው ነው የሚፈተንሽ ሌሎች ማለት ነው። ፎቶ ካሜራ መቀረጽ አለበት። እሱን ማሟላ ስለላለብሽ እሱን ዶክመንት ካሟላው በኋላ እዛው ጋር ለቀቁልኝና ኦንላይን ጋር በሳይታቸው ገብቼ ተፈተን። ሲቲዝን ሳይንቲስት ነኝ የሰራሁበት ናሳ ውስጥ እንደ ቮሊንቲየር ነው እና ናሳ ውስጥ መስሪው ኢሜጆች አሉ። አሁን ብዙ ኢሜጆች ለምሳሌ አስትሮይድ ሲመጣ እሱ ማጥናት አለበት። ከዛውጭ ደግሞ የብላክ ሆል ግራቪቲ የመሳሰሉት ኢሜጆች ናሳ በየጊዜው ይነሳሉ። ካሊፎርኒያ ኢንስቲትዩት ኦፍ ቴክኖሎጂ ጋር በመተባበር ጄፒኤል ለሚባል አለ ጀት ፕሮፖርሽን ላብ የናሳ ክፍሎች ናቸው እነዚህ በህብረት የሚሰሩ ድርጅቶች እና ፎቶዎች ይነሳሉ። እነሱ ፎቶዎች የተነሱትን አናላይዝ ማድረግ አለ። ምክንያቱም እያንዳንዱን በአፕሊኬሽን ይልኩልሽና የራስሽ አፕሊኬሽን የራስሽ ፓስወርድ ያለው ይልኩልሻል ውድድሮችን ካለፍሽ በኋላ ማለት ነው። እና አስትሮይዶችን ዲቴክት አድርገሽ ለይተሽ በምን ያክል ፍጥነት ወደ ምድር እየመጡ እንደሆነ ለምድር ያሰጋሉ አያሰጉም የመሳሰሉትን ጥናት በምን ያክል ዳያሜትር እንዳላቸው ዲስታንሳቸው ምን ያክል እንደሆነ የሚለውን አጥንተሽ ታሳውቂያለሽ ማለት እነሱ ፕሩፍ ካረጉት ለይዛ ኦቅና ይሰጥሻል። ከዛ ማህረ ሳይንቲስት ሲቲዝን ሳይንቲስት ብለው ያሰጥፉሻል ማለት አብረሽ መስራት ትጀምራለሽ። ምን ማለት ነው ሲቲዝን ሳይንቲስት? አሁን ያለው ይከፍሏቸዋል ክፍያ የለውም ማዕረግ ነው። አሁን ምክንያቱም እንትን የለን የሳይንቲስትነት ፔፐሩ ወይም ደግሞ ዶክተር ምናምን ስላሉን ማዕረጉን ሰጠውሽ አብረሻቸው እንድሰሪ ያደረጉሻል ማለት ነው። ይህ ፐልብ የምትሰሪያቸው እያንዳንዱ ጥናቶች በአንቺ ስም ነው የሚታተሙ፣ ሁለተኛ ደግሞ በኢትዮጵያ ስም ነው የሚወጡት ማለት ነው። ኢትዮጵያዊ በተራሩ እንደርጀ ሲቲዘን ሳይንቲስት እየተባለ ነው የሚወጡ የሚደረጉ ጥናቶች ማለት ነው። እና ከሌሎች ጋርም አብሮ በመስራት ለምሳሌ ፓንስታር የሚባል አለ ከነሱ ጋር ማብሮ በመሆን የተለያዩ ጥናቶችን እንደዚህ አድርጌ የምድር ያርናቆትና የተሳትፎም ሰርተፍኬት አብሮ ሰጥቶኛል። ደስ ይላል። ስለ ማርስ ሚሽንስ ምንድን ነው የምታወራኝ? እሺ ማርስ ሚሽን ላይ ማርስ ሚሽን ምንድን ነው የሚለውን ነገር እሺ። የማርስ ሚሽን አሁን ምን የሚባል ነገር አለ ማልታይ ፕላኔታሪ ስፒሺስ ነን የሚለው ሳይንስ አለ። ማለት የሰው ልጅ ምድር ብቻ አይደለች መኖሪያው ሌሎችም ፕላኔቶች መኖሪያቸው ናቸው። ስለዚህ የብዙ ፕላኔቶች ነዋሪ ነው ብሎ ስለሚታሰብ የሰው ልጅ ወደ ማርስ የመላክ እቅድ አለው ናሳም ሌሎችም ትልቅ ድርጅቶች ማለት ነው። ስለዚህ በዚህ ሚሽን ላይ ሙከራዎች እየተደረጉ ነበር እስካሁን ሰው ለመላክ እዛ ለማስፈር። ምክንያቱም ማርስ እና መሬት ተመሳሳይ አይደለም ይዘታቸው። በዚህ ሂደት ውስጥ ለምሳሌ የፀሐይ ራዲሽን ቀጥታ የሚያገኛት ነው። ምክንያቱም ኦዞን ምናምን ስለሌለም ማርስ ላይ በጣም አስቸጋሪ ነው። ሁለተኛ የውሃ አቅርቦት፣ ካርቦን ዳይኦክሳይዱ የመሳሰሉት ነገሮች ከመሬት ጋር አስቸጋሪ ስለሆነ ናሳ ለረዥም ጊዜ ጥናት ጊዜ ወስዶ ጥናት ያደርጋል ማለት ነው። እና ሲቲዝን ሳይንቲስት ሆኜ በምሰራበት ሰዓት ላይ ይሄ በ2026 ወደ ማርስ መሄድ የሚችል ላይ እዛ ጋር ኢንቫይት ሪኮመንዴሽን ኢንቫይት መጣልኝ። ከዛ እዛ ጋር ፕላይ አድርጌ እየተሳተፍኩ ነው። አሁን ለሮቨር ትልካችሁ ማለት ማሽን ይላካል ወደ እዛ ሄደው እንዲያጠና በ2026 ላይ ማለት ነው። ከኬፕ ካርናቫል ነው የሚነሳው ወደ ማርስ መሄድ የሚችል ነው። 26 ጁላይን ላይ ነው የሚሄደው ሚሽኑ የሚላክ። በዛ ላይ የኒክሰን በተራሩን ድርጅት ተብሎ ታተሞ አብሮ ሄዳል ማለት ነው። አሁን አብሬያቸው ኦንላይን ጋር እየሰራሁ እየተከታተልኩ ነው። ፕሪዘርቬሽን አለ ሲሙሌሽኖችን እያየሁ እየተከታተልኩ ነው። ጥሩ ነው። ስለዚህ ይህ ለአንተ ብቻ ሳይሆን ለኢትዮጵያም ስም ማስጠራት ይመስለኛል። እስቲ ኢትዮጵያና እኔ የሚል ፕሮጀክት እንዳለህ መረጃ አለኝ እና ስለሱ ምን ትለኛለህ? ኢትዮጵያና እኔ የሚለው ፕሮጀክት የእኛን የኢትዮጵያን ጥንታዊ ጥናቶችን በጠቅላላ ምክንያቱም አሁን የዘረዘርኩልሽ ነገሮች ጠቅላላ የውጮቹ ጥናት ናቸው። ነገር ግን ሁሎችንም ጥናቶች ቀስ በቀስ ብንመለከታቸው ከኢትዮጵያ የተወሰዱ ናቸው። ሁሎችም ማለት ይቻላል፣ ሁሉም ማለት በሚያስደፍር ሁኔታ። ስለዚህ የኢትዮጵያን ጥንታዊ ጥናቶችን በማገናዘብ መጽሐፍቶችን በመመርመር የኢትዮጵያን ልጆች ወይም ደግሞ በእኛ እድሜ ያሉትም ሌሎችም ሰዎች ስለ ኢትዮጵያ እንዲያውቁ በተለይ ደግሞ አሁን አንድሮይድ ሚዲያ የመሳሰሉት ፕሮግራሞች ስለ ኢትዮጵያ እንድናውቅ አድርገውናል በህዋ ሳይንስ ላይ ያደረጉትን ጥናት። ስለዚህ ኢትዮጵያና እኔ የሚለውም እኛ ኢትዮጵያውያኖች ለሀገራችን ማድረግ ያለብን ነገር እኔና ኢትዮጵያ አንድ ላይ ምን ማድረግ አለብን እኔ ለኢትዮጵያ በሚል ነው። እና እዚህ ጋር የኢትዮጵያን ጥናት ጥንታዊ ጥናቶችን ብቻ ነው እያጠናውኝ ያለውኝ። አሁን እየሰራ ያለው ብቻዬን ነው። ከዚህ በፊት ከልጆች ጋር ነበረ፣ በኮሮና በመገናኘት ስላልተቻለ ብቻዬን እየሰራሁበት ይገኛል። ወደዚህ የትምህርት አይነት እንድትገባ መቼ ነው የጀመርከው? ስፔስ ሳይንስ ውስጥ ለፍላጎት ያደረብኝ ህጻን እያሉኝ አንደኛ ክፍል የግል ትምህርት ቤት እየተማርኩኝ ልንገር ነበር መማር እና ሳይንስ መምህሬ የግል ትምህርት ቤት አብዛኛውን ጊዜ አማርኛ ትምህርቶችን በእንግሊዝኛ ብለው ደርበው ይሰጣሉ። ለምሳሌ ሳይንስ አላ፣ ከዛ ኢንጀነራል ሳይንስ ወይም ኢንቫይሮንመንታል ሳይንስ እያሉ ይሰጣሉ በእንግሊዝኛ። እና በዛን ሰዓት ጀነራል ሳይንስ ላይ
እንተናልችን ፎቶሲንተሲስ ለፎቶሲንተሲስ ስትዋራ እጽዋቶች ምግባቸው የሚያዘጋጁ ከፀሐይ ሰላይ ተወስደው የፀሐይን ብርሃን ተጠቅመው ነው የሚያዘጋጁ አለ። ከዛ ለምን ከጨረቃ ሳይሰሩም በየጠይቀት ነበር በወቅቱ እናስጠይቃት ከጨረቃ ከፀሐይ ኃይል ወስዳን በሰዓቱ የሰጠችን መልስ ከፀሐይ ኃይል ወስዳንም ተጠራቅም ላይ ራስዎ ኃይል ይላትም ይል ነበር መልስ የሰጠችን ያኔ። አሁን ምን መልስ አገኘለት? ግልጽ የሆነ ጥናት የለም በእርግጥ ይሄኛው አሁንም እየተጠናበት ያለ ነው። ብዙ ነገሮች በየጊዜው እየተሻሻሉ ስለሆነ ማለት ነው። እና በወቅቱ የነበረው ጥናት እሷ እንዳለችው ነው በእውነቱ። እና እንደዛ ስትለኝ ቼክ ለማድረግ ሞከርኩኝ እንዴት እንደዛ ሊሆን ይችላል ብዬ ማለት ነው። ያኔ ማንበብ ምናምን ስጀምር እየሳበኝ ይበልጥ እየሳበኝ ስለ ጨረቃ ስለ ፀሐይ እየሳበኝ በተለይ ደግሞ ስለ ኢንጂነር ዶክተር ሳይንቲስት ቅጣው እጅጉ ደግሞ ይበልጥ ሳውቅ ሙሉ ለሙሉ ተመሰጥኩና ወደዚህ ፊልድ ውስጥ ልገባቸው። ህንድ ላይ የትምህርት እድል እንዳገኘህ መረጃው አለኝ። 75% የህንድ መንግስት እንዲያግዝህ 25% ደግሞ አንተ እንድትሸፍን ነው የተደረገው። ና ይህንን የትምህርት እድል በምን አጋጣሚ ያገኘኸው? በተለይ አንተ ላይ የተጣለው 25% እንዴት ነው የምትሸፍነው? የህንድ መንግስት ከዚህ በፊት 2010 አሁን አምና ላይም ወይም ኮሮና ከገባ በኋላ አሜሪካም ለዚህ ትምህርት እድል አግኝቼ ነበርና በኮሮና ምክንያት ሊቀር ይችላል ማለት ነው ተመሳሳይ ነገር። ግን የህንዱ ደግሞ ይበልጥ እንትን የሚለው ኤሮስፔስ ነው የምፈልገው ፊልድ ነው። ኢትዮጵያ ውስጥ ይህ ፊልድ የለም በመጀመሪያ ዲግሪ ደረጃ የትኛውም ዩኒቨርሲቲ ላይ አይሰጥም በመጀመሪያ ደረጃ። እና ይህ ፊልድ ደግሞ የምፈልገው ፊልድ ነው። በእርግጥ እየሰራኋቸው ያለዎቸውም ስራዎች በራሴ ጥረት ነው በራሴ ልፋት ነው እንጂ ማንም አግዞኝ አይደለም። እና ይህንን በምሰራበት ሰዓት ላይ የህንድ መንግስት እንደዚህ ማስታወቂያ ምናምን አየኝና ተወዳደርኩ። በምወዳደርበት ሰዓት የነጻ የትምህርት እድል ይሄ ፊልድ ለብዙ ጊዜ የሚሰጠው ለራሳቸው ዜጋ ነው ለመጀመሪያ ዜጎቻቸው ሙሉ ክፍያ የሚችሉ ለአብዛኛው ዜጎች ወይም ደግሞ ሌላ ለሚመጡ ዜጎች ወይም ዜጋ ላልሆኑ ሰዎች ሙሉ ሽፋን አይደረግም ሙሉ ክፍያ አይሸፈንላቸውም። እና ተወዳድሬ ሸፈኑልኝ 75% የሚሆነውን ቀሪውን እንዲሸፍን እና የሙሉ አመት 4 አመት የሚካሄደውን ትምህርት ነው የሚሸፈነው። እና ወደ $12,000 አካባቢ ነው። የ12,000 25%ን እኔ መሸፈን አልችልም ለመማር እጄ ማለት ነው። ይህን ፊልድ ደግሞ የትኛው ዩኒቨርሲቲ ላይ ማግኘት አልችልም። ሁለተኛ ደግሞ ውጭ ላይም ደግሞ እንዳልኩች ሌላም ቦታ አሁን አሜሪካ የሚመሳሰሉት ባመለከትም ባገኝም ራሱ ሙሉ መሸፈን አልችልም ውድ ነው። የተወሰነ ፐርሰንት ምክንያቱም ዜጋ አይደለሁም እኔ ኢትዮጵያዊ እንጂ የሀገሪቱ ተወላጅ ስላልሆንኩ እድሉን አይሰጡኝም። እና ስለማይሰጡ አሁን የህንድ መንግስት የሰጠኝን እድል 25% እኔ ወደ 500,000 አካባቢ ይጠጋል ካቨር ማድረግ አልችልም እኔ። ነገር ግን ፊልዱን ደግሞ እዚህ ሀገር አላገኘውም እንዳልኩሽ መማርም አልችልም። ስለዚህ ይህንን ፕሮግራም የሚያዩ ሰዎች ወይም አካላት ቢያግዙኝና የምሰራው ስራ ለሀገር ነው እና ነገም ደግሞ የተሻለ ስራ እንድሰራ እንዲያግዙኝ በዚህ አጋጣሚ መልእክት ማስተላለፍ ፈልግ። ለወጣቶች የምታስተላልፈው መልእክት ሊኖር ይችላል? እንደዚህ አይነት ዝንባሌ ያላቸው ልጆች ስትሮንግ ነው ማንበብ እንዳለባቸው የምትለው ነገር ካለ ከዛ ማመስገን የምትፈልገውን እድሉን እሰጥሃለሁ። ወጣቶች ማለት የምፈልገው ማለት እድልና ጊዜ ሁሉን ያገናኘዋል ነው። እድልና ጊዜ ሁሉን ያገናኘዋል እና ትንሽ ቢያንስ ታሪኮቻችንን ብንበረብር ጥሩ ነው። ብናውቅ ስለ በፊት የነበረን ኢትዮጵያ ማንነት ብናውቅ ጥሩ ነው። ሌሎች የሚሉን ነገር ባንሰማ ብናነብ ረጋ ብለን ሰክነን ነገሮችን ማጥናት ምንችል መልካም ነው ይላል። ሁለተኛ ደግሞ በዚህ ፊልድ መስራት የሚፈልጉ ልጆች ያው ሀገር ውስጥ ገዛም የለም በዚህ ፊልድ ተቋማቱም የተቋቋመበት ሁኔታ የለም እና በግል ነው የሚጠራ። ያው ተስፋ ሳትቆርጡ ጣሩ። ነገ እግዚአብሔር የሚያመጣው አይታወቅምና የሆነ እድል ሊመጣ ይችላል። ኢትዮጵያ ውስጥም ትምህርቱ በሚቀጥሉት ጊዜያት ሊከፈት ስለሚችል ተስፋ ሳትቆርጡ አንብቡ፣ ጣሩ። እንዲሁም የተለያዩ ውድድሮችንም ደግሞ ለመሳተፍ ሞክሩ። ማመስገን የምፈልገው በመጀመሪያ አክብራችሁ እዚህ ድረስ መጣችሁ እኔ ለማግኘት ስለፈቀዳችሁ የአማራ ብዙሃን መገናኛ ቴሌቪዥን በጣም ማመስገን እፈልጋለሁ። በመቀጠል አንዳንድ ሰዎች የምትረዱኝ መጽሐፍ በማገዝ እንዲሁም ደግሞ ያለኝን ነገር በማየት ምንም ነገር ሳይኖር ለማገዝ የምትጥሩ የተለያዩ ሰዎችን ለምሳሌ መጽሐፍ እንኳን ሳይቀር ማግኘት የማልችላቸው መጽሐፍ ከተለያዩ ቦታዎች እየሄዱ እያፈላለጉ በሰው እያመጡ የሚሰጡኝን ሰዎች እንዲሁም ደግሞ በሚዲያ ላይ የተለቀቀውን ነገር አይተው ለማገዝ ፈቃደኛ ሆኖ እኔን እያገዛችሁኝ ያላችሁ ሁላችሁም በእግዚአብሔር ስም አመሰግናለሁ። ከእናትና ከአባት በላይ የለም እነሱንም እግዚአብሔር ስጥልኝ ይችላሉ ለማለት ፈልጋለሁ። እግዚአብሔር መልካሙን ያምጣል።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። የበትረ አሮን ደረጀ ቤተሰቦች መምህራን እንዲሁም ደግሞ ጓደኞችስ ምን ይላሉ? ከነሱ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። አሁን አቶ ደረጀ ጥሩነህና ወይዘሮ አንቻለም ያዛቸው የበትረ አሮን እናትና አባት ናቸው። በቅድሚያ እንኳን ደስ አላችሁ ለማለት ፈልጋለሁ። እንኳን አብሮ ደስ ያለ። እስቲ ከአቶ ደረጀ ልጀምርና በትረ አሮን ምን አይነት ልጅ ነበር? ሲያድግ በምን መልኩ አሳደጋችሁት? የትምህርት ፍላጎትስ ምን ይመስላል ባጭሩ? በትረ አሮን ከልጅነቱ ጀምሮ በጣም ለማወቅ የሚጓጓ ልጅ ነውና አንድ ነገር ከጠየቀ የጥያቄው መቆሚያ የለውም። ለምሳሌ አሁን ይህች እስክርቢቶ ማን ነው የማናት የከሌ ነው ለከሌ ማን ሰጠው ማን እንዲህ አደረጋት ምንም አይቆምም። ተረት እንኳን አውራን ብለነው እንደዚህ አስቆመውና በቁርስ በመሳ በመናም ሰዓት ላይ እስኪ ተረት አውራ ምናም ብለነው ተረት ያወራል። የሚያወራን ተረት ልጆች አንዳንድ የሰሙትን መናገር ሳይሆን የሚያዩን ነገር ነው የሚያወራን። አንድ ፍሪጅ ነበር፣ አንድ እንደዚህ ጠረጴዛ ነበር፣ ከዛ እንደዚህ ሆነ ምናም ብሎ ያ ባየው ነገር ላይ ዝም ብሎ መቀጠል ነው። እና እንደዚህ አይነት ልጅ ነው። ትምህርት አቀባበሉም ላይ በቃ የተሰጠውን የቤት ስራ ለመስራት እንደገና አዲስ ነገር ደግሞ በራሱ ፈጥሮ ለመሄድ ትልቅ ጉጉት ያለው ልጅ ነው። በሚያጠናበት ሰዓት ሌቱንም ቀኑንም ነው በጣም ነው የሚከብድሽ። እና በዚህ በሚያመጣበት በባለፈውን የውጭ ትምህርት ለመወዳደር ፈልጎ ከዛ የላኩለት ሰዓት የሚል መጽሐፍ ነበረ። ራሱ አንብበሽ ልጨርሽው ቀደሽ አጨርሽውን በዛ ላይ መጠቃቀኗ ጽሁፏ ደግሞ እዛች ላይ ቁጭ ብሎ ሌት ከቀን እንዲ ተደፍቶ እኔ ከቤዚህ ወደዛ ሲሄድ እዚህ ላይ ጉብጥ እዚህ ላይ ወጣለች እንትን በቁሜ ነው የተመለከትኩት። ተው ብትይው ደግሞ አይሰማሽም። ከዛ ውጭ ደግሞ አሁን እሱ አንድም ጥያቄ በሚሰራበት ጊዜ ያ ጥያቄ ከጠፋውና ማግኘት ካልቻለ ጨጓራውን ያሟል። ትልቁ ችግር ደግሞ ያ ነው። በሕክምናም ራሱ ታክሞ አንድ አመት ትምህርት አቋርጥ ተብሎ ነበረ። እሱ ግን እምቢ አለን ብለውም እምቢ አለን። ያንን ነገር ካላወቀ ሌት ከቀን ያድራል። ፍቃደኛም አይሆንልሽም። ትንሽ ተገስበል ብትይውም እሺ አይልሽም ልጁ ማለት ነው። ከዛ ውጭ ቤት ውስጥ ያለው ባህሪ በጣም ግራም እንደሚያግዝሽ በጣም ያግዘኛል። በጣም በጣም ልነግርሽ አልችልም። ለሊት ነው የኔ ስራ፣ ለሊት ሙሉ ስራ ነው ማለት። በምሰራበት ሰዓት እሱ ሲያጠና ቆይቶ ረፍቱ የኔን ቤት መወልወል፣ እዛ እቃ ማጠብ፣ ሻይ ይሸጣልን ያችን ሻይ ይሸጣል አብሮ ያስተናግዳል። ከዛ ውጭ ደግሞ በሀሳብም ሆነ ያለኝን የምሰራውን እንኳን ይሄ እንዲህ ነው ይሄ እንዲህ ነው ብሎ ማኔጅ የሚያደርገኝ እሱ ነው። እዚህ ላይ ተሰስተሻል ነው የሚለኝ። አፍራለሁ፣ በቃ አፍራለሁ። እና አንዳንዴ ራሴን ታዝቤ እንደውም ባህሪዬን አከፋዋለሁ ምናምን እለዋለሁ። በለጠኝ ይመስለኛል። እንዲህ አይነት ባህሪ ነው ያለው ቤት ውስጥ። አሁን እሱ ልብስ ግዥልኝ፣ ጫማ ግዥልኝ ብሎ ጸብ የለንም ቤታችን። ምንድን ነው መጽሐፍ ግዥልኝ ነው። መጽሐፍ ግዥልኝ ብሎ ግን አንድ ቀንም ሆነ ሁለት ቀን ማደር አይፈልግም። ትንሽ ብር ትንሽ አጥቼ ነው የለኝም ብር ምናምን ካልኩት ባህሪው ይከፋል። እጁም ከግርግዳራ ማጋጨት ነው። እኔ ልብስ አላልኩሽ ጫማ አላልኩሽ እኔ መጽሐፍ ነው ያልኩሽ እኮ ምናምን ብሎ ባህሪው ይከፋብኛል። ካገኘሁ አለኝ፣ ከሌለው ግን ከጎንም አምጥቼ ከጎረቤት ያ ነገር ሲደረግለት አመሰግናለሁ ኤልባም ኤልባም ነው የሚለኝ። አመሰግናለሁ ኤልባ ነው ይለኛል። በቃ ተደስቶ ስሞኝ ወደዛ ነው የሚሄድ። በመጽሐፍ ላይ ድርድር የለም። ብዙ ከልጅነቱ ጀምሮ በሚጠይቀኝ ትምህርት ቤት ነው እኔ እዚህ አልማርም ሲል ምንም ጥያቄ የለም አስወጥቼ ወስደዋል። እና ደብረ ማርቆስ ያሉትን ትምህርት ቤቶች በሙሉ አዳርሷል። ከአንደኛ ክፍል ጀምሮ በግል በየትምህርት ቤቱ ያህል ተመቸኝም እንደዚህ ነው እንደዚህ ነው ሲል አዞረዋለሁ። ከዛም ደግሞ ያው እንግዲህ ሁለተኛ ደረጃ ትምህርቱንም ሁሉንም ነገር በምንችለው አቅም ያው እንትን እያል እናግዘው ነበር። አሁን ግን ያው በራሱ ጥረት ይህን ሁሉ ነገር ተቋቁሞ ራሱን አሸንፎ ለመውጣት በሚያደርገው ጥረት ይሄ እድል ተገኝቷል። እና በዚህ እድል ደግሞ እንግዲህ ያው 25% ከራስህ ነው የምትከፍል ተብሏል። እንግዲህ እኛ ኑሯችንን እኔም የግል የታክሲ ነው የታክሲ ላይ ባጃጅ ላይ ነው የምሰራ። እናቱም ያው ሻይ ቤት እየሰራች ነው፣ ሻይ እየሸጥን ነው እንትን የምንለው የምናሳድጋቸው። አሁን ይህንን መሸፈን አንችልም።
እንግዲህ የኛ ያለብንን የወላጅነት ግዳጅ ተወጠን ከራሳችን አልፎ ለኢትዮጵያ ህዝብ የሚጠቅም ትልቅ ራዕይ ያለው ልጅ ስለሆነ እንግዲህ መንግስትም ባለ ሀብቶችም ያገባናል የሚሉት ኢትዮጵያውያን የሆኑ ወገኖች ሁሉ እንግዲህ ይሄንን ነገር ሸፍነው እንዲማርና ነገ ደግሞ ሀገሩን የሚያገለግልበትን ሀገሩን የሚጠቅምበትን ሀገሩንም ስም የሚያስጠራበትን ሁኔታ ቢፈጥሩ ይሄንን ቢተባበሩን የሚል ሐሳብ ነው ያለኝ። ደኛው ሁለተኛ ሶስተኛ ቢወጣ ባይወጣ ደምተው አይደለም የሚያነብ ከባድ መጻፍ እንደምነግርሽ በቃ በእኛ ሀገር ያሉትን መጻፍት አይደለም ከዚያ ማለፍ ብለው ከአሜሪካ ከምን የምጡ ይርዳታ መጻፍት ላይብራሪ ውስጥ ነበሩና እኛ እንደውም አናውቃቸው ምን ያን መጻፍ እኔ በእውነት ይጠይቀኝና እንደው እንደመጨነቅ ስልበት ያውቀዋል መሰለኝ ተከትሎኝ ወጣ ሁሉ ትዬ ላይብራሪ እኮ እንዲህ አይነት መጻፍ አለ ብሎ ብቻዬን ይነግረኛል ይጠቁመኛል እና እኔ እዚያ ሲሄድ ማላውቃቸው መጻፍት አሉ እኔ በጣም ገረማለሁ በቃ እና ለክፍል ብሎ ምናምን እንደዚህ ተጨንቆ ያነብም ግን ጀነራል ለሆነ ነገር አሁን አንድ ጥያቄ ጠይቆኝ እኔ በሳይንሱ ባዮሎጂውን ብቻ ሳስረዳው እሱ ግን በሃይማኖቱ ያመጣዋል በሳይንሱ ያመጣዋል በፍልስፍና ያመጣዋል እና ከዛ አንጻር እንትን ሲል ተማሪው በሙሉ ከኔ በበለጠ እሱን ትኩረት ሰጥቶ ይከታተሉታል። አቶ ሰለሞን ጌታቸው የደብረ ማርቆስ ከተማ አስተዳደር ከንቲባ ጽፈት ቤት ኃላፊና አቶ ዳንኤል ደሳለኝ የምስራቅ ጎጃም ትምህርት መምሪያ ኃላፊ ናቸው። ተማሪ በትራሮን ደረጀ ለመርዳት ያቅማችን እና ግዛለን ሌሎችን ማገዝ እንዳለባቸው መልእክት አስተላልፈዋል። ይህ ተማሪ ደግሞ የተሻለ ወደፊት ለሀገርም ጠቃሚ የሚሆን ዜጋ ነው። ይህን ዜጋ ለማገዝ የውጭ ትምህርት እድል እንዳገኘ መረጃውን ባገኘንበት ሰዓት የተለያዩ ከግል ተነሳሽነት የተነሳ ወጣቶች ነው መጣው ያናገሩን። በማህበራዊ ሚዲያም እንደዚህ እንዲታገዝ ምን ምን የሚል ነገር ለቀቁ። ከነሱ ጋር ኮሙኒኬት አድርገን አሁን በቀጣይ ልጁ በተለይ ደግሞ በውጭ ማግኘት የሚገባውን የትምህርት እድል እንዲያገኝ በርከት ያለ ገንዘብ ያስፈልጋል። ይሄን ደግሞ በግሉ ከበር ሊያደርግ ስለማይችል እንደ ከተማ አስተዳደር በተለይ ግለሰቦችን ተሰባስቦ ጥያቄ ያቀረቡ ግለሰቦችን አሰባስበን ኮሚቴ እንዲዋቀር ከተደረገ በኋላ የተለያዩ ከግል ተቋማት ሊሆኑ ይችላሉ መንግስት የልማት ድርጅቶች ሊሆኑ ይችላሉ ይህ ልጅ ያለበትን የገንዘብ ችግር በመቅረፍ ወደፊት ለሀገር ጠቃሚ እንዲሆን ከመሰብ አቋያ የትምህርት ወጪውን እንዲሸፍን ኮሚቴዎችን አዋቅረን ለመንቀሳቀስ ነው ያሰብን ያለ ማለት ነው። አሁን በጅምር ላይ የኮሚቴ የመጡ ወጣቶችን የማስተባበር ስራውን እሱን በእንቅስቃሴ ላይ ነው ያለን። ፎርማል አድርገን ኮሚቴውን አዋቅረን ገቢ ማሰባሰቢያዎችን በተለያየ ሚንሶች ለማዘጋጀት ታሳቢ አድርገን እየተንቀሳቀስን ነው ማለት ነው። አሁን ባለን መረጃ ያው የኢንተርናሽናል አስትሮኖሚ እና አስትሮፊዚክስ ላይ ተሳታፊ ሆኗል እና በዚህ በመሳተፉ ምክንያት ሌሎች የተሻለ ውጤት አመጥቷል የተሻለ ድል እንዳገኘም መረጃ አለን። ግን ደግሞ አሁን ባለበት ሁኔታ ህንድ ውስጥ የኤሮስፔስ ስኮላርሺፕ አግኝቷል። ይህንን ኤሮስፔስ ስኮላርሺፕ 75% የህንድ መንግስት እንደሚሸፍንለት የ25% ደግሞ እሱ እንዲሸፍን ነው ጥያቄ የቀረቡ። ያው ይህንን ወስደን ስንመለከተው በዶላሩን ወደ ገንዘብ ስንቀይረው ወደ 500 ሺህ ብር ነው የሚፈልግ። በዚህ አጋጣሚ የዞን ትምህርት መምሪያችን እንግዲህ በተቻለው መጠን ማድረግ የሚችለውን ለማድረግ ጥረት ያደርጋል። ነገር ግን በዚህ አጋጣሚ ረጂ ድርጅቶች ባለሀብቶች ይሄን ልጅ አግዘን ምናልባትም ነገ ለሀገራችን በከፍተኛ ሁኔታ ሀገራችን ለምትፈልገው ወደ ስፔስ ሳይንስ ነው እና እየሄድን ያለ ነው ሀገራችን የምትፈልገው ምጡቅ ባለምጡቅ አምሮ ወጣት ስለሆነ ተባብረን ይሄን ልጅ ማስተማር አለብን የሚል ስሜት አለኝ። ስለዚህ በዚህ አጋጣሚ ባለሀብቶች ናቅም ያላቸው ግለሰቦች እገዛ አድርገውልን አሁን ይህንን ስርጭት ምናልባት የሚከታተሉ ውጭ አገር በጣም እገዛ የሚያደርጉ ልጆች አሉ አውቃለሁ። የአካባቢ ተወላጆች ልጆች እንዳሉ አውቃለሁኝ። እኔ አይ ቲንክ ይሄ መረጃ ቢደርሳቸው ኢሚዲየትሊ ልጁን ለማገዝ ፈቃደኛ ይሆናሉ ብዬ አስባለሁኝ። ግን ደግሞ ጥሪውንም አስተላልፍላቸዋለሁ በዚህ አጋጣሚ በተራሩን አግዘን ነገ
ለክልላችን ብሎም ደግሞ ለሀገራችን ሀገራችን ለያዘችው የእድገት አቅጣጫ አሁን ወደ ስፔስ ሳይንስ ነው እየሄድን ያለ ነው። እናልባትም በዚህ አመት መጀመሪያ አንድ እንትን አምጥቀናል። ባለፈው አመት ታስተውሳላችሁ፣ በዚህ አመትም አንድ እንትን እናመጥቃለን። ስለዚህ ኦልሞስት ወደ ስፔስ ሳይንሱ አገራችን ወደ ስፔስ ሳይንሱ እየተቀላቀለችበት ያለችበት ሁኔታ ስላለ አሮንን ማስተማር ማነው በትር አሮንን ማስተማር አገርን ማገዝ መሆኑን ተረድተው በውጭ የሚገኙ የአካባቢያችን የደብረ ማርቆስና አካባቢ ተወላጆች በትር አሮንን እገዛ እንዲያደርጉለት በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁኝ። በዚህ አካባቢ ያሉ የደብረ ማርቆስ አካባቢ ተወላጅ የሆኑ በአዲስ አበባ የሚኖሩ ትልልቅ ባለሀብቶች እንዳሉ አውቃለሁኝ። እነዚህም ባለሀብቶችም አደራ ማለት እፈልጋለሁኝ። የተከበራችሁ ተመልካቾቻችን፣ የአማራ ክልል ትምህርት ቢሮ ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ ሲያደርስላችሁ የቆየው ፍኖተ እውቀት ፕሮግራማችን ይህንን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ሀረጎይን ወንዱ፣ የካሜራ ባለሙያው ደግሞ ብንችለው መዝገቡ፣ አብረናችሁ ቆይተናል። ስለተከታተላችሁን እናመሰግናለን። በድጋሚ ጤና ይስጥልኝ።